እግዚኦ ኦ ገብሄር ወምእመን ዘበውሁድ ምእመን ኮንከ ዲበብዙህ በብዙህ የተከበራችሁ አባቶች ካህናት ወንድሞች ዲያቆናት አባቶች ምእመናን እናቶች ምእመናት እህቶች ወንድሞች ህፃናት ይህ ድምፅ በያላችሁበት ስፍራ ሆናችሁ የሚደርሳችሁ የልዑል እግዚአብሔር ቤተሰቦች አምላካችን እግዚአብሔር በሰጠን ፍጹም ሰላም ሰላም እንደምን አደራችሁ እንደምን አረፈዳችሁ እንደምን ሰነበታችሁ አሜን ምስጋና የባህሪ ገንዘቡ የሆነለት አምላካችን እግዚአብሔር ስለወደደን ከፍጹም ፍቅሩ የተነሳ በኃጢአታችን ምክንያት ሳይቀስፍ እስከዚህ ሰዓት ድረስ አድርሶ እድሜ ለነስሐ የጨመረልን አምላካችን እግዚአብሔር የከበረና የተመሰገነ ይሁን የከበረና የተመሰገነ ይሁን እንዲሁም እናታችን እናቱ ቅድስተ ቅዱሳን ሳሊተ ምረት አቁራሊተ መዓት ድንግል ማርያም እንደ እናትነቷና እንደ ንግሥትነቷ ለእርሷም ክብር ይሁን ቅዱሳን ጻድቃን ሰማይታት ቅዱሳን መላይክት እግዚአብሔር አምላካችን እንዳከበራቸው ጸጋ መጠን ለእነርሱም አክብሮታችን ይድረሳቸው እግዚአብሔር አምላካችን ያገናኘን ላላማ ስለሆነ ያገናኘበት ዋና አላማ የእግዚአብሔርን መንግስት የምንኖርስበትን ቃሉን እንድንሰማ ስለሆነ በያለንበት ስፍራ ሆነን የምንሰማው የእግዚአብሔር ቃል አይምሯችንን ከክፋት ከተንኮልና ከቂም ከበቀል ቀይሮ ለጽድቅ ለመንግሥተ ሰማያት ለሃይማኖት ፍሬ እንዲያበቃን የእግዚአብሔር አምላካችን መልካም ፈቃዱ ይሆነልን እንደ አምላካችን እንደ እግዚአብሔር መልካም ፈቃድ በዚህ ሄለት የምንነጋገርበት የትምህርታችን ርዕስ የሚሆነው የማቴዎስ ወንጌል ምዕራፍ 25 ቁጥር 21 ላይ ያለውን ቃል መነሻ በማድረግ ነው ይህ ቃል እንዲህ ይላል ወይ እግዚኦ ኦ ገብር ሄር ዘበብዙ ዘበውድ ምእመና ኳንካ ዲበብዙ እሰይ መከ በአ ውስተፍሳሁ ለእግዚኤከ አንተ ታማኝ አገልጋይ ሆይ በጥቂቱ ታምናሃልና በብዙ እሾምሃለሁ ይላል አምላካችን እግዚአብሔር ካስተማረባቸው ብዙ ምሳሌዎች መካከል የዛሬው ወንጌል ይገኝበታል ማለት ነው በዚህ በአብይ ጾም ካሉ ሳምንታት ውስጥ ስድስተኛው ሳምንት ገብርሄር በመባል የሚታወቅ ነው እግዚአብሔር አምላካችን መድኃኒታችን ኢየሱስ ክርስቶስ የሰውን ልጆች ለማዳን ወደዚህ ዓለም መጥቶ ያስተማራቸውን የሰራቸውን ትሩፋት ያስተማራቸውን ትምህርቶች የሰራቸውን ተአምራት ያደረጋቸውን ነገሮች በዚህ አርባ ቀን ውስጥ ወይም በጾመ ህማማት ወይም ህማማት ከተጨመረ 55 ቀን ውስጥ ከፋፍለው የቤተ ክርስቲያን ሊቃውንት ያስተምራሉ እና በዛሬው ዕለት የምናገኘው ገብርሄር በመባል የምንማማረው የትምህርት ክፍል ወይም የምናከብረው ስድስተኛው ሳምንት ገብርሄር በመባል ይታወቃል ማለት ነው ይህንን ታዲያ እግዚአብሔር አምላካችን ካስተማራቸው ብዙ ትምህርቶች ከመሰላቸው ብዙ ምሳሌዎች መካከል በተለይ ቅዱስ ማቴዎስ ምሳሌ ጠንቅቆ በመጽሐፍ የታወቀ ነው እግዚአብሔር አምላካችን ያስተማራቸውን ምሳሌዎች በግልጥ ጠንቅቆ በመጽሐፍ የታወቀና የተረዳ ወንጌል ነው ይላሉ ሊቃውንቱ ስለዚህ ይህ ቀን የምናስብ ሲሆን የምናስበው በማቴዎስ ወንጌል ምዕራፍ 25 ቁጥር 14 ጀምሮ እስከ ሰላሳ ያለውን የወንጌል ቃል እየሰማን እየተማርን እያስተማርን እየተረጎምን የምንማር ነው የሚሆነው ወንጌል ሲጀምር እስመ ከመብሲ ዘይነግድ ሩቅ አገር እንደሚሄድ ሰው ወፀዋ አግብርቲሁ አገልጋዮቹንም ጠርቶ ይላል እና ህገ ወንጌል ህገ ወንጌል መንግስተ ሰማያት መንግስተ ሰማያት ህገ ወንጌል ተስፋ ጊዜ ኢነ ኢየሱስ ክርስቶስ አገልጋዮቹን ጠርቶ ወይም ብላቴኖቹን ጠርቶ ወደ ሩቅ ሀገር ለመሄድ ገንዘቡን ወሃ ወሙ ገንዘቡን ለአገልጋዮቹ የሰጠ ሰውን ትመስላለች ይላል ይህም ሰው አገልጋዮቹን ከጠራ በኋላ ቦ ለዘውሃቦ አምስተ መክሊተ ለአንዱ አምስት መክሊት ሰጠው ይለናል ለአንዱ የመጀመሪያውን ተጠሪ ወይም መጀመሪያ ላይ የጠራውን ከአገልጋዮቹ መካከል ይሻላል ብሎ ያመነበትን የመጀመሪያውን አምስት መክሊት ሰጠው ይላል ወወለዘ ክሌተ መክሊተ ሁለተኛውን ደግሞ ወይም በሁለተኛ ደረጃ የተጠራውን ደግሞ ሁለት መክሊት ሰጠው ይላል ወወለዘ ውሃቦ አሃደ መክሊተ ሶስተኛውን ደግሞ እንዳቅሙ አንድ መክሊት ሰጣቸውና ወወረ በአቅማቸው ልክ እንደየአቅማቸው እንደየመጠናቸው እንደየችሎታቸው በየአቅማቸው መክሊቱን ከሰጣቸው በኋላ እርሱም ትቷቸው ሄደ ይላል እና አምስት የተቀበለው አገልጋይ ወጥቶ ወርዶ ወወረ ዝኩ ረድ ዘነሳ መካለየ አምስተ መካለየ አምስት መክሊት የወሰደው ወይም የተቀበለው ለማትረፍ ወጥቶ ወርዶ ለማትረፍ ወርቁን ይዞ ሄደ ይልናል ሁለተኛውም እንደዚሁ ወከማሁ ዘሂ ነሳ ክሌተ መካሌ ሁለተኛውም ደግሞ ሁለት መክሊቶችን ይዞ ወጥቶ ወርዶ እንዲያተርፍ እንዲሰራ ይዞ ሄደ ይላል ሶስተኛው ግን ወርቁን ወስዶ በአቅም የተሰጠችውን ወርቁን አንዷን መክሊት ወስዶ በሉቃስ ወጠብለላ በሰበኑ ይላታል በሉቃስ ወንጌል ጠቅሎ አስቀመጣት ይላል የሉቃስ ወንጌል ምዕራፍ 19 ቁጥር 11 ጀምሮ ከዚህ ምሳሌ ጋር የሚመሳሰል አምላካችን መድኃኒታችን ኢየሱስ ክርስቶስ ያስተማረውን መክሊት ቅዱስ ሉቃስ ለየት ታርጎ አስቀምጦታል 10 10 ለአንዱ 10 ለአንዱ 5 ለአንዱ አንድ ሰጥቶ ሄደ የሚል ምሳሌውን ቀየር አድርጎ አስቀምጦት እናገኛለን ታዲያ አምስት መክሊት የተሰጠው አገልጋይ ወጥቶ ወርዶ ሌላ አምስት መክሊት አተረፈ ይላል ሁለተኛውም እንደዚሁ ወጥቶ ወርዶ ሁለት መክሊት የተሰጠው ሁለት መክሊት ደግሞ አተረፈ ያ የአንድ መክሊት የወሰደው ደግሞ ያንኑ ወስዶ ቀበረ ይላል እና ከብዙ ጊዜ በኋላ እንግዲህ ዓለም እንደሚታወቀው አምላካችን መድኃኒታችን ኢየሱስ ክርስቶስ ይህንን ዓለም ወጥተው መጥቶ ወንጌልን ሲያስተምር ሰዎች በሚገባቸውና በሚያውቁት እያደረገ መንግስተ ሰማያትንና መንግስተ ሰማያት ህገ ወንጌልን ተስፋ ጊዜ ነ ኢየሱስ ክርስቶስን በዚህ መልኩ አስተምሯል መንግስተ ሰማያት ህገ ወንጌል የእግዚአብሔር መንግስት የሚወረስባትን ህገ ወንጌል በእርሻ እና በዘር በእርሾና በሴት በሰናፍጭ ቅንታት እየመሰለ በብዙ አስተምሯል ማለት ነው በሰርግና በሙሽራ በደናግል ሴቶች በጥበበኞችና በሰነፎች ሴቶች ምሳሌ እያደረገ ወንጌልን ሰዎች እንዲረዷት በአቅማቸው ልክ እንዲያውቁና እንዲረዱ ለማድረግ አምላካችን መድኒታችን ኢየሱስ ክርስቶስ የእኛን አቅም ለመረዳት እውቀት እንዳይከፈልብን ወይም መረዳት እንድንችል ማወቅ እንድንችል በምናውቀው አስተምሯል እንደሚታወቀው በዓለማችን ላይ የትኛውም ዓለም ንግድ የሌለበት ስለሌለ በንግዱ አለም አብዛኛው መረዳት ስለሚችል የእግዚአብሔር መንግስት ህገ ወንጌል በየአቅማቸው የሰጣቸውን በየአቅማቸው ልክ ያበደራቸውንና እንዲያተርፉበት የሰጠ ሰውን ትመስላለች ነው የተባለው እንግዲህ እንደሚታወቀው በዓለማችን ላይ ገበሬ ያረሰው ነጋዴ ካልነገደው ወደ ባህር ማዶ ተሻግሮ ከባህር ማዶ ወደዚህ ለመምጣት የምንፈልገውና የሚያስፈልገን ነገር ማግኘት የሚቻለው በገበሬ አማካኝነት ነው ስለዚህ በነዚህ የህገ ወንጌልም ጉዳይ በዚህ የተመሰለበት ትልቁ ዓላማው አምላካችን መድኃኒታችን ኢየሱስ ክርስቶስ በምናውቀው አስተምሮን በምናውቀው ተረድተን ህገ ወንጌልን እየሰራናት እየፈጸምናት እንድንኖር ስላሰበ የእኛን አቅምም ስለሚያውቅ አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህ ልክ አስተምሮናል ማለት ነው ስለዚህ እነዚህን አገልጋዮች ከላካቸው በኋላ ከብዙ ጊዜ በኋላ የነዚያ አገልጋዮች ባለቤት ወይም ንጉስ መጣ ይላል መጥቶም ይቆጣጠራቸው ጀመረ ይላል ሲቆጣጠራቸውም አምስት መክሊት የወሰደው አገልጋይ አምስቱን መክሊት ጨምሮ ያተረፈውን መክሊት ጨምሮ ይዞ መጥቶ ጌታ ሆይ አምስት መክሊት ሰጥተኝ ነበር ሌላ አምስት መክሊት አትርፍ ያለው እነሆ ገንዘብህ በማለት አስቀመጠ ይላል ጌታም እንዲህ አለው አንተ ታማኝና ደግ አገልጋይ ሆይ በጥቂቱ ታምንሃለና በብዙ እሾመሃለው ወደ ጌታ ደስታ ግባ አለው ይላል ሁለተኛውም ደግሞ ሁለት የወሰደው ወጥቶ ወርዶ ሁለት አትርፎ ሁለት መክሊት ሰተኝ ነበር ወጥቼ ወርጄ እንዳተርፍበት ሰርቼ እንዳተርፍበት ሁለት መክሊት ሰተኝ ነበር በሰጠኝ መክሊት ላይ ሁለት ሌላ አትርፌ ይጀመጥቻለው እነሆ ገንዘብ አለና እነሆ መክሊት ብሎ ለጌታው ሰጠ እግዚአብሔር የነዚህ አገልጋዮች ንጉሥ ወይም ጌታቸው እንዲህ አለው ይላል ሁለተኛውንም አንተ ደግና ታማኝ አገልጋይ ሆይ በጥቂቱ ታምናሃልና በብዙ ደግሞ መሃለው ወደ ጌታ ደስታ ግባለው ይላል በደንብ ልናስተውል ያስፈልጋል ምሳሌው በእኛ ህይወት ውስጥ በኦርቶዶክሳውያን በአማኞች ውስጥ ከትንሽ እስከ ትልቅ ባለን ሕይወታችን ውስጥ ስለሚዳሰስና ስለሚያሳይ የእኛን ሕይወት ስለሚገልጥ በአግባቡ መመልከትና ማየት ያስፈልጋል ሶስተኛው ሰው ደግሞ መጣና ወይም አንድ መክሊት የወሰደው ሰው መጣና አንተ ዘትዘግብ ዘይዘራይከ ያልዘራሃውን የምትሰበስብ ወይም የምታጭድ ወታስተጋብ ዘኢዘረውከ ያልበተንከውንም የምትሰበስብ ጨካኜ ጌታ እንደሆንክ አውቄ ይህንን ገንዘብህን ወስጄ ጉድጓድ ቆፍሬ ቀብሬ ሌባ ወንበዴ እንዳይቀማኝ ብዬ ቀብሬ አኑሪያት አሁን ግን ይጀል መጥቻለሁ እነሆ ተቀበለኝ ብሎ አምጥቶ ሰጠው ይላል አንተ ክፉና ጌታውም ዋውስኦ እግዚኡ ጌታውም መልሶ እንዲህ አለው ይላል አንተ ክፉና ሀኬተኛ አገልጋይ ሆይ እኔ ያልዘራውትን የማጭድ ያልበተንኩት የምሰበስብ መሆኔን በምን አወክ ካወክ ደግሞ አምጥተ ገንዘቤን በሰጠኝም ነበር ለሌላ ለሚሰበስብ ለሚዘራ ወጥቶ ወርዶ ለሚያተርፍ በሰጠሁትም ነበረ ባይሆንም ደግሞ ራሴ ወጥቼ ወርጄ ባተረፍኩበትም ነበረ ስለዚህ ለምንድን ነው ያልሰጠኝ ይህ መሆኑን ካወቅ አለው ይልና ይቀጥልና እንዲሁ እንደተናገርክ በተናገርክበት እፈርድባለው ስለተናገርክ ክፉነህ ነ ብለኛል ክፉ እንደሆንኩ እፈርድባለሁ ስለዚህ አገልጋዮቹን ጠራና ይላል ይህንን ወርቅ ከዚህ ሰው ወስዳችሁ አስር መክሊት ላለው ጨምሩለት ለዘወ የውህብወ ወለዛልቦ ያለውን ላለው ይጨመርለታል ለሌለው ግን ያንኑ ያለውንም ይወስዱበታል ተብሏልና ለአስር ላለው ስጡት ይህንን ግን ጥርስ ማፋጨት ስቃይ ለቅሶ ወዳለበት ውስተ ጸናፊ ጽልመት ዋውፅ እዎ አፈአ ውስተ ጸናፊ ጽልመት ጨለማ ጽኑ ጨለማ ወዳለበት የጨለማ ዳርቻ ወደሆነ ከዚህ ዓለም ጨለማ ወደሚጸና አስገቡት አላቸው ይላልና ይህ የዛሬው ወንጌላችን ነው አምላካችን መድኃኒታችን ኢየሱስ ክርስቶስ የዚህን ዓለም ማለፍ ያስተማርበት የማቴዎስ ወንጌል ምዕራፍ 24 የማቴዎስ ወንጌል ምዕራፍ 25 ሁለቱም ወንጌሎች ይህ ዓለም ተጠቅሎ አልፎ የማያልፍ ዓለም እንደሚመጣ ያስተምራል ታዲያ በዚህ ውስጥም ደግሞ ብዙዎቹ ምሳሌዎች እግዚአብሔር አምላካችን መጥቶ የሚያወርሰንን መንግሥተ ሰማያትን ይሰብከናል ምክንያቱም ይህ ዓለም ካለፈ የሚመጣ ዓለም አለ ለዚህ ዓለም ደግሞ ለዚህም ነው አሁን በምሳሌ ሲያስተምር እስመ ከመብሲ ዘይነግድ እንደሚሄድ ሰው ነው ማለት አምላካችን መዳዲታችን ኢየሱስ ክርስቶስ ይህንን አለም ከመርገም ከፍዳ ለይቶ ሄዷል እሱ ነው እንደሚሄድ የተባለ እግዚአብሔር ነው እግዚአብሔር ደግሞ ለእያንዳንዱ አገልጋዮቹንም ጠርቶ ማለት ለአገልጋዮቹ ለእኛ ለሰው ልጆች ለምናምነው በምንችለውና በአቅማችን ልክ የሚሆነንንና ማትረፍ የምንችልበትን የምንችልበትን ሰጥቶናል ማለት ነው ለሁላችንም በየአቅማችን ቅዱስ ጳውሎስ ይህንን ቃል ወስዶ በአንደኛ ቆሮንቶስ ምዕራፍ 12 ቁጥር አንድ ይዞ እስከ አንድ ድረስ ትንታኔ ወይም ማብራሪያ ሰጥቶበታል እግዚአብሔር አንድ ነው ነገር ግን ስጦታው ልዩ ልዩ ነው ይላል እግዚአብሔር አንድ ነው ስጦታው ልዩ ልዩ ነው ለእነዚህ ሰዎች እንደ የሐቅማቸው ነው የተሰጣቸው የመጀመሪያው አምስትን የተሰጠው እግዚአብሔር ባወቀ ያተርፍበታል በሚል ለእያንዳንዳችን ሁሉ ሀብት የተሰጠው አለ ሁሉ ሀብት የመዘመር ሀብት የተሰጠው አለ እንዲዘምር ዘምሮ እንዲያተርፍ እግዚአብሔርን እንዲያከብር እግዚአብሔርን አክብሮ ራሱም እንዲከብር መንግሥተ ሰማያትን እንዲወርስ እግዚአብሔር የመዘመር ሀብት የመቀደስ ሀብት የመስበክ ሀብት የማስተማር ሀብት የመመጽወት ሀብት የሰጠው አለ ይህንን ሁሉንም የሰጠው አለ በከፊል ደግሞ ሁለት የሰጠው አለ ይህንን ሊቃውንቱ ሲያብራሩ ባለአምስት የተባለ ቅዱስ ሙሴ ነው ወይም ነቢዬ እግዚአብሔር ሙሴ ነው ብለው አስተምረዋል ለምንድን ነው ባለአምስት የተባለው ሙሴ የተባለ አምስቱን ብሔረ ወሪት የወሪትን መጽሐፍ ከዘፍጥረት እስከ ዘዳግም ድረስ ያለውን የእግዚአብሔርን ቃል ከእግዚአብሔር ተነጋግሮ ከእግዚአብሔር ተቀብሎ ለእስራኤል መመሪያ ይሆን ዘንድ ምድረርስትን ይወርሱባት ዘንድ የሰጠ ሙሴ ስለሆነ ባለሁለት የተባለ ደግሞ ቅዱስ ጴጥሮስ ሊቀ ሐዋርያት ቅዱስ ጴጥሮስ እንደሆነ ሊቃውንት አብራርተዋል ምክንያቱም ባለሁለት ቅዱስ ጴጥሮስ ነው የተባለው ለምንድን ነው ከተባለ ብሉይና አዲስን በአንድ አድርጎ ስለሚያውቅ ብሉይን በአዲስ ኪዳን አዲስ ኪዳንን በብሉይ ኪዳን የሚያውቅ ስለሆነ ከዚህም የተነሳ ቅዱስ ጴጥሮስ ከነቢይ እግዚአብሔር ሙሴ ይበልጣል ብለዋል ባላንድ የተባለ ደግሞ ይሁዳ ነው ይሁዳንና ይሁዳን መሰል ይሁዳና ይሁዳን መሰል ሰዎች ባላንድ ተብለዋል ማለት ነው ምክንያቱም ተሰጥቷቸው ያጡ ስለሆኑ ስለዚህ እግዚአብሔር አምላካችን በዚህ መሰረት በህገ ወንጌል መሰረት ለሁላችንም የተሰጠን ሀብት አለ በዚህ ዓለም ወጥተን ወርደን የምናተርፍበት ማለት ነው እግዚአብሔር የሰጠን ነገር ብዙ ነው ነቢዬ እግዚአብሔር ዳዊት የትሌቃ ሀጥ ወይ የተዲ እግዚአብሔር በተፈጥሮ ለማንኛውም ሰው ይሰጣል ሀጥ ሰው ግን ከእግዚአብሔር ይበደራል ይወስዳል አካል ዘይአክልን ይወስዳል የመጀመሪያ እግዚአብሔር ለሰው ልጆች በእኩልነት ደረጃ ከግር ጥፍር እስካላጸጉድ ያለውን አካል ወጥተን ወርደን እንድናተርፍበት እንድንሰራበት እንድናውቅበት እግዚአብሔር አካል ዘይ አክልን ሰጥቶናል አካል ዘይ አክል የምንለው ከግር ጥፍራችን ጀምሮ እስከራስ ፀጉራችን ያለው ይህ የእግዚአብሔር ስጦታ ነው ከዚህ በኋላ ደግሞ ሰርተን የምናተርፍበትን አእምሯችንን ተምረን የምናውቅበትን እግዚአብሔር ለሁላችንም ሰጥተዋል ማለት ነው እግዚአብሔር ለሁላችንም በምንችለው ለዚህም ነው ቅዱስ ጳውሎስ በከመ ይበቆ ከማሁ ይደሎ እንደሚችለው እንደ አይምሮ ስፋት የእግዚአብሔር ጸጋ የሚሰጠው ለሰው ልጅ እንደ አይምሮ ስፋትና እንደ ሃይማኖቱ ጽናት ነው ይላል እንደ አይምሮ ስፋት ማለት አይምሮ ብዙ መሸከም የሚችልና ከትዕቢት የሚቆጠ ባወቀውና በተሰጠው ነገር የማይተብት ከሆነ እግዚአብሔር ይጨምርለታል ይላል ደግሞም እንደ ሃይማኖቱ ጽናት በሃይማኖት ብርታት መንፈሳዊ ነገር የሚታወቅ መንፈሳዊ ነገር የሚጨመረው ከሃይማኖት ጽናት የተነሳ ነው ለዚህም ነው በቅዱሳን ማይረግ ውስጥ የመጀመሪያው ጽማዌ ሲሆን አስረኛው ማይረግ ደግሞ ከው ነው ከዚህ እስከ አስረኛው ማይረግ ለመድረስ እግዚአብሔር አምላካችን እንደ ሃይማኖታቸው ጽናት እንደ ሃይማኖታቸው ብርታት እንደ ስነ ምግባራቸው ጽናትና ብዛት እግዚአብሔር ወደ መንግስተ ሰማያት የሚደርሱበትንና መንግስተ ሰማያትን የሚያዩበትን ከራሳቸው አልፈው ሌላ የሚጠቅሙበትን ከራሳቸው አልፈው ሌላ የሚማርበትን ማድረግ እንዲችሉ እግዚአብሔር አምላካችን አድርጓል ስለዚህ ሊቃውንቱ ሲያብራሩ እግዚአብሔር ሙሴን ባለ አምስት ብሎ ለሙሴ በሰጠው ልክ እግዚአብሔር ለሁሉም ሰው በሙሴ ለሙሴ መጽሐፍ እንዲጽፍ የሰጠ እግዚአብሔር ነው እግዚአብሔር ከሰጠ ደግሞ የሰው ልጆች እንዲመሩበት ነው ወጥተው ወርደው መንፈሳዊ ስራ እንዲያተርፉበት ነው ያ ሰው እንደሄደ ሁሉ እግዚአብሔር አምላካችን መጥቶ ነበረ መጥቶ ካስተማረ በኋላ ራሳችን እንድናዘጋጅ በዮሐንስ ወንጌል ምዕራፍ 14 ላይ እንዲህ ብሏል እግዚአብሔር አምላካችን እኔ በሄድ ይሻላቸዋል ሄጀም ቦታ አዘጋጅቼ መጥቼ እናንተ እወስዳለሁ ይላል በሄድ ይሻላችኋል ማለት ይህንን አለም የምንኖርበት አይደለም እግዚአብሔር አምላካችን ይህንን አለም በክረምት ወይም በጥቂት ዘመን መስሎታል በክረምት በሌሊት ይመስለዋል ምክንያቱም ክረምት ጥቂት ወራት ነው ያለም በጥቂት ዘመን ወይም ደግሞ በሶስት ወር ክረምት ይመሰላል በክረምት የምንሰራበት ሲሆን በክረምት ሰርተን ቀጠል የምናይበት እንጂ የምንበላበት እንዳይደለ ዘጠኝ ወር በጋን ደግሞ የመንግስተ ሰማያት ምሳሌ አድርጎ ያስተምራል ስለዚህ በዚህ ዓለም ላይ የስራ ቦታችን ነው ቅዱስ ጳውሎስም በሁለተኛ ቆሮንቶስ ምዕራፍ ስድስ ቁጥር ዘጠኝ ጀምረን ምዕራፍ ዘጠኝ ቁጥር ስድስት ጀምረን አብዝቶ የዘራ አብዝቶ ይሰበስባል ይላል አብዝቶ የዘራ አብዝቶ ይሰበስባል ማለት የምንዘራበት ይህ ዓለም ነው የምንሰበስብበት ደግሞ ጊዜው መንግስተ ሰማያት ክርስቶስ አምላካችን መድኃኒታችን ኢየሱስ ክርስቶስ ይህንን የሥራ ቦታችንን ሊያሳልፈው ጠቅሎ ሊያሳልፈው በሚመጣበት ጊዜ ነው ምክንያቱም የስራ ቦታችን እንጂ መኖሪያችን አይደለም ሰው በሥራ ቦታው አይኖርም ሰው ይሰራል እንጂ በሥራው ቦታ አያድርም እኛ የመኖሪያ ቦታችን ወይም ሀገራችን አለ ስለዚህ አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህ ባይ በዚህ ንጉስ ሰው የተመሰለው ለእያንዳንዱ ሰው ሀብትን የሚሰጥ መሆኑን እግዚአብሔር የሚሰጥ እንጂ የሚቀበል አይደለም እግዚአብሔር የሚያበድር እንጂ የሚበደር አይደለም ለዚህም ነው ዮሐንስ ወልደ ነጎድጓድ በቅዳሴው ላይ በአይል ዘይ የማያበድሩት በይ ነው ይላል ንጉስ ዘይ ንጉስ ዘይ ሰይምዎ የማይሾሙት ንጉስ ነው ባይል ዘይልቅህዎ የማያበድሩት ነው እግዚ ዘይ ደግሞም ጌታ ነው ነገር ግን ሰው ጌታ አያደርገውም ይላል ስለዚህ እግዚአብሔር አምላካችን ከኛ የሚቀበለው ነገር የሚሰጠው እንጂ የሚቀበለው ነገር የለንም ሳይሰጥም ደግሞ አይቀበልም ስለዚህ እነዚህን ሰዎች አገልጋዮቹን ጠርቶ ሰጣቸው ሳይሰጥ አምጡ አላለም ለምን ፈታሂ ስለሆነ ፈታሂ በጽድቅ ኮናኒ በርት በእውነት የሚፈርድ በእውነት የሚገዛ በእውነት ለሰው ልጆች የሚፈርድ ስለሆነ አገልጋዮቹን ቅድሚያ ወጥተው ወርደው የሚያተርፉበትን ነገር ሰጠ ማለት ነው ለእኛ ለአገልጋዮቹ ለአማኞቹ ለምናምንበት በአርባ በሰማንያ ለተጠመቅ ነው ከዚያም በኋላ እንደ ቤተ አስተምሮ በመጣንበት ሰዓት ለምንጠመቀው ለእኛ መክሊት የተባለ ጸጋ እግዚአብሔርን ለዚህም ነው ዮሐንስ መጥምቀ መለኮት ቅዱስ ዮሐንስ ተናግሮት ወልደነጎድጓድ ቅዱስ ዮሐንስ የጻፈው ወንጌል ምዕራፍ አንድ ቁጥር 16 ላይ መጥምቀ መለኮ ቅዱስ ዮሐንስ እንዲህ ብሎ ተናግሯል እስመም ተረፈዚያ ሳይነ ጸጋ በዲ በጸጋ እኛ ሁላችን ከትሩፋቱ የተነሳ በጸጋ ላይ ጸጋ አገኘን እግዚአብሔር በምላት ያለ ሁሉ ነገር በእጁ ያለ ሁሉ ከእርሱ የሆነ ለእርሱ የሆነ ከእርሱ የተገኘ ለእርሱ የሚሰጥ ሲሆን በጸጋ ላይ ጸጋ አገኘን ማለት በስጦታ ላይ ስጦታ አገኘን ማለት ነው የመጀመሪያ ብሉይ ኪዳን ተሰጠን ሁለተኛ ደግሞ አዲስ ኪዳን ተጨመረልን የመጀመሪያ ልጅነት ተሰጠን ስናጣ ደግሞ ተደገመን ሁለተኛ ተሰጠን ማለት ነው አተን ነበረ መለሰልን ልጅነታችንን ገነትን በገነት የነበረ ፀህይወትን አግኝተን ነበር ፀህይወትን ተሰተን ነበረ ነገር ግን ክርስቶስ ሁለተኛ ደግሞ ስጋውንና ደሙን ከፀህይወት ፈንታ ሰጠን እግዚአብሔር ይሰጣል ማለት ነው ስለዚህ እግዚአብሔር ሰጭ እንጂ ወሳጅ አይደለም ሳይሰጥም አይቀበልም ማለት ነው ስለዚህ መጥቶ ለአገልጋዮቹ አምስት መክሊት የተሰጠውን ሊቃውንት ሲያብራሩ ባለ የተባለ ደግሞ ፍጹም ትምህርት ተምሮ ፍጹም አስተምሮ ፍጹም ትምህርት ተምሮ ፍጹም ትምህርት አስተምሮ ራሱን አስመስሎ በሃይማኖት ፀንሶ በስነ ምግባር ወልዶ የሚያሳድግ ምሁር ነው ወይም መምህር ነው ብለውታል ባለሁለትም የተባለ ራሱን አስመስሎ ምክንያቱም ቅዱስ ጴጥሮስ ቀልየምንጦስን ቅዱስ ጳውሎስ ጢሞቴዎስን ሌሎች ሐዋርያትም እንዲሁ ደቀ መዛሙርቶቻቸውን ራሳቸውን እንዲመስሉ እንዳስተማሩ ሁሉ ይሄ ባለ እና ባለሁለት ሁለት ወጥተው ወርደው ያተረፉ ማለት ተምረው ያስተማሩ ተምረው መክረው ከራሳቸው አልፈው ራሳቸውን ጠብቀው ከኃጢአት ከክፋት ከተንኮል ከሐሜትና ከዘረኝነት ጠብቀው ሌላውን በመንፈሳዊ ህይወቱ እንዲጸናና እንዲበረታ በሃይማኖት እንዲጸና የእግዚአብሔር መንግስት በአይን ህሊና ወደ እግዚአብሔር መንግስት በእግረ ህሊና እንዲጓዝ የእግዚአብሔርን መንግስት እያሰበ እንዲኖር ይህ ዓለም የሚያልፍ መሆኑን የሚመጣው ዓለም ግን የማያልፍ መሆኑን እግዚአብሔር ንጉስ የማይሻር ንጉስ እግዚአብሔር እንዳለ በዚያም ደግሞ የማይሻር አለም እንዳለ ያስተማሩ መምህራን ባላንድ የተባለ ደግሞ ፍጹም ትምህርት ተምሮ ሳያስተምር የቀረ ነው ይላሉ ይህንን ነው ዘደፈነ ወርቁን የቀበረ አገልጋይ ይህንንም መልካ ክርስቶስን ይመስላል ይሉታል መልካ ክርስቶስ የሚባለው መንኩሴ ተምሮ ብሉይና ሀዲስን በሙሉ የቤተ ክርስቲያን መጽሐፍ ከተማረ በኋላ በምናኔ ይኖር ነበረ ስላላስተማረበትም በእልፈቱ ጊዜ መላክ እግዚአብሔር መጥቶ አስተፍቶታል ወይም እንዲተፋው አድርጎታል ማለት ነው ስለዚህ የመምህርነትን ክብር ያጣ ነው ብለው ሊቃውንት ወስደውታል በሶስተኛ ደረጃ ላይ ባለ አምስት የተባለ ፍጹም ባ ነው ይላል አሁን ብዙ ጊዜ ይህ መክሊት የሚያሳየው ሁሉንም በእምነት ደረጃ በእምነት ውስጥ ያለውን ሰው ሁሉ ነው የሚያሳየው ምክንያቱም እምነት ውስጥ በአርባና በሰማንያ ቀን የተጠመቀ ሰው ሁሉ ከእግዚአብሔር ያገኘው ጸጋ አለ እግዚአብሔር የሰጠው ጸጋ አለ ለምሳሌ ብናይ አንድ ቀን ለሁላችንም ኢትዮጵያ ላይ የሚወጣው አንዱ ፀሐይ ሁላችንም ሰተን ወጥተን ሰርተን የምናገኝበት ነው እንደዚሁም ሁሉ እኛ ስንጠመቅ ሁላችንም ከእግዚአብሔር ያገኘነው አንድ ጸጋ አለ በዚያ ጸጋ ላይ ደግሞ ሰርተን ልናተርፍ ነው ማለት ነው ስለዚህ ለሁሉም ሰው አማኙም አገልጋዩም አማኙም ምእመኑም አገልጋዩም ካህኑም ሁሉም እኩል የተሰጠው ጸጋ አለ ማለት ነው በአረባና በሰማኒያ ቀን ሴቱም ወንዱ ስለዚህ ባይለ ጸጋ የተባለ አምስት የተባለ ፍጹም ባይለ ጸጋ ነው እግዚአብሔር አምላካችን መድኃኒታችን ኢየሱስ ክርስቶስ ለባለ ሀብት ወይም ለባይለ ጸጋው ገንዘብን መስጠቱ መሾሙ ነው ለባይለ ገንዘቡን መስጠቱ በነዲያን ላይ መሾሙ ነው ይላሉ ስለዚህ እንዲያተርፍበት ነው ማትረፉ ደግሞ ምንድን ነው ስንል የተራበ ማብላት ነው ምክንያቱም አምላካችን መድኃኒታችን ኢየሱስ ክርስቶስ ቅድም እንዳለው መግቢያችን ላይ የማቴዎስ ወንጌል ምዕራፍ 24 እና ምዕራፍ 25 የክርስቶስን መምጣት ነው የሚያስተምሩን ማለት ነው ሁለቱም ዓለም እንዴት ያልፋል የሚለውን የማቴዎስ ወንጌል ምዕራፍ 24 ቁጥር አንድ ጀምሮ ከዘረዘረ በኋላ የሰው ልጆች ግን ተጠብቀው ተግተውና ነቅተው የእግዚአብሔር ቀን በምን መልኩ እንደሚመጣ ስለማያውቅ የተራበ እያበሉ የተጠማ እያጠጡ ሃይማኖትን ከስነ ምግባር ይዘው እንዲጠብቁት አምላካችን መድኃኒታችን ኢየሱስ ክርስቶስ ያዛል ይህንን ከጨረሰ በኋላ ደግሞ የመምጣቱንና ተዘጋጅተው እንዲቆዩ ካስተማረ በኋላ ብራ ባብልታችሁኛል ይህንን ጥያቄ ነው የሚጠይቀው ስለዚህ ባለ አምስት የተባለው ምን አይነት ሰው ነው ስንል ፍጹም ባይለጸጋው ነው ማለት ነው ፍጹም ባይለጸጋ ማለት ምንም ያልጎደለበት ውሃ ልስጥ ቢል ውሃ መስጠት የሚችል ጠጅ ልስጥ ቢል ጠጅ መስጠት የሚችል ላልብስ ቢል የሚያለብስ ላጠጣ ቢል የሚያጠጣ ላሳድር ቢል ቤት ያለው ገንዘብ ልስጥ ቢል ገንዘብ መስጠት የሚችል የታመመ ልጠይቅ ቢል ማሳከም የሚችል የደከመ ላንሳ ቢል ማንሳት የሚችል ጉልበት ያለው ሁሉ ነገር ጤናው ከገንዘቡ ጋር ገንዘቡ ከጤንነቱ ጋር ከሀብቱ ጋር ከንብረቱ ጋር ከሰላሙ ጋር ተስማምቶ የተሰጠው ይህ ፍጹም ባይለጸጋ ይባላል ማለት ነው የገንዘብ ብቻ ያይደለ የአይምሮም ጤንነት ያለው የአይምሮም ጤንነት ያለው ማለት ንፍገት የሌለበት እግዚአብሔር የሰጠውን ሀብት የሚጠቀም ባይለጸጋ በሁለት ይከፈላል አንደኛ መምህራን ባይለጸጎች ይባላሉ የእውቀት ባለጸጎች ናቸው በእውቀታቸው ከእውቀት የተራቆተውን የሚያለብሱ የጸጋ ልብስ እንዲለብስ የሚያደርጉ ከእውቀት የተራቆተውን ቃል እግዚአብሔር የተራበችውን ነፍስ የሚያጠግቡ ቃል እግዚአብሔር የተጠማችውን ነፍስ በማጠጣት የሚያረከርኩ የሚያረሰርሱ በእውቀት በሃይማኖት የዛለውን በቃል እግዚአብሔር እንዲበረታ የሚያደርጉ ስለዚህ ባይለፀጋ ፍጹም ባይለ የተባሉ ምሁራን ወይም መምህራንና ባይለ የምንለው የገንዘብ ሀብት ያለው ሀብቱ ደግሞ ከእውቀቱና ከሃይማኖት ከጽናቱ ጋር ከእምነቱ ጋር ተስማምቶ የተሰጠለት ይህ ፍጹም ባይለጸጋ ተብሏል ማለት ነው ሁለተኛ ደረጃ ላይ ደግሞ ያለው መካከለኛ ባይለ ነው መጠነኛ ሀብት ያለው መጠነኛ እውቀት ካለው መምህድ ጋር ይመሳሰላል መጠነኛ ሀብት ኖሮት እግዚአብሔር የሰጠኝን ይህንን መጠነኛ ሀብት መንግስተ ሰማያትን እንድወርስበት የሰጠኝ ምክንያቱም እግዚአብሔር አምላካችን ከባይለ ጋር ይሰጣል ከድሃው ጋር ይቀበላል ከደካማው ጋር ደካማ ሆኖ ይቀመጣል ከብርቱ ጋር ደግሞ ጉልበት ሆኖ ደካማውን ያነሳል ማለት ከተራበው ጋር ይራባል ከተጠማው ጋር ይጠማል ከተራበው ጋር ይራባል ከሰጩ ጋር ደግሞ ለዚህ ነው ተወካፊ የሚሰጥ የሚቀበል በባይለጸጋው አድሮ የሚሰጥ በድሃው አድሮ የሚቀበል አምላከነዳያን ረዳ የምንዱባን ይባላል አምላካችን ስለዚህ ባይለጸጋን ሀብትን ሲሰጥ እግዚአብሔር በሉቃስ ወንጌል ምዕራፍ በሉቃስ ወንጌል ላይ አምላካችን መላእክታችን ኢየሱስ ክርስቶስ ምዕራፍ 14 ላይ በምሳህን ስታደርግ ነዳያንን እውራንን ፀው ነዳያነ ሃንካሳነ ወእውራነ ፀውሳነ እያለ ይና መሳሐን ስታደርግ እጅ እግሩ የተቆረጠበትን አይኑ የፈረጠበትን እነዚህን ጥራና በምሳህ በግብዣ ጊዜ ግብዣህን ከነዚህ ጋር አድርግ በመንግስት ተሰማያት ሲመጡ እነሱ ደግሞ ለእግዚአብሔር መንግስት ያበቁሃል ተብሏል ማለት ነው ለዚያም በተጨማሪም ደግሞ አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህ በሚያልፈው ገንዘብ የማያልፈው ዳጅ አበጁበት በማቴዎስ ወንጌል ምዕራፍ ስድስትም ላይ ዝግቡ መዝገበ ዘበሰማያ የትዝግቡ መዝገበ ዘበብድ በምድር ብል ነቀዝ የሚያበላቸውን የሚያልፈውንና የሚጠፋውን ገንዘብ አትሰብስቡ ምክንያቱም ይህ ዛሬ ቢገኝ ነገ የሚታጣ ዛሬ ቢታይ ነገ የሚጠፋ ዛሬ ቢደሰቱ ነገ የሚያሳዝን ሲሆን ተጠቅሎ ያልፋል የማያልፈውን በእግዚአብሔር አደራነት የሚቀመጠውን እግዚአብሔር መንግስተ ሰማያት የሚያወርስበትን ክብር ሀብት ብል ሰብስቡ በሰማይ ያለውን ማለት ሌባ ወንበዴ ቆፍረው የማያገኙትን ብል ነቀዝ በልብ እግዚአብሔር ተጽፎ መንግስተ ሰማያትን የሚያሰጠውን የእግዚአብሔር መንግስት የሚያሰጠውን ገንዘብ ንብረት ሀብት ሰብስቡ ተብሏ ስለዚህ ሁለተኛውም ሰውዬ እንደዚህ ባገኘው ገንዘብ ላይ እግዚአብሔርን ያከበረበት ምክንያቱም አምላካችን መድኃኒታችን ኢየሱስ ክርስቶስ መጥቶ ብራባ በልታችሁኛል ብጠማጠጥታችሁኛል እንግዳ በሆን ተቀብላችሁኛል ብጠማጠጥታችሁኛል ብራቆት አልብሳችሁኛል ብታሰር መታችሁ ጎብኝታችሁኛል ካለ የሚለው ጻድቃን መልሰው እንዲህ ይሉታል ይላል ጻድቃንም እኛ መቼ መጥተህ በተርበህ አይተንህ አበልተንህ ተጠምተ መቼ አይተንህ አይተንህ እያሉ ይመልሱለታል ይላል እንዲሁ ከጀግነትህ ከቸርነትህ ከምህረትህ የተነሳ። እንዲሁ ነው እንጂ አንተ ደግ ወንክ ነው እንጂ ሲሉት እሱም ይላል ዘገበርክሙ ለሉ ንዑሳን ሊተገበርክሙ ለእነዚህ ታናናሾቹ ያደረጋችሁት ለእኔ አደረጋችሁ ታናሽ ናቸው ተብለው በዓለም ዘንድ የተናቁና ወጥተው ወርደው ሰርተው መብላት መጠጣት ያቃታቸውን ታናናሾች ለተባሉ ከእውቀት ታናናሾች ለተባሉ ከገንዘብ ታናናሾች ለተባሉ ለእነዚህ የሰጣችሁት ያደረጋችሁት ለኔ አደረጋችሁ ብሎ ይቀበ ስለዚህ ሁለተኛው ባይለ ጸጋ መካከለኝ ሶስተኛው ባይለ ምንም የለለው ድሃ ነው ይላል ምንም የሌለው ድሃ ቢሆንም እግዚአብሔር ለሰው ልጆች እኩል ቀንን ይሰጣል እኩል ጤናን ይሰጣል እኩል አይምሮን ይሰጣል እኩል እጅን ይሰጣል ወጥተ ወርደን የምንሰራበትን ቀንና ሌሊትን ክረምትና በጋን ዘመንን ይሰጣል እግዚአብሔር ሰጥቶ ማትረብ ወጥቶ ወርዶ መስራት ማትረብ የእኛ ድርሻ ነው ስለዚህ ይህ ግን ሳይነፍ ነው ሁለተኛም ድሃ ነው ድህነቱ ብቻ አይደለም ደግሞም ክፉ ነው ይላል ይሄ መጽሐፈ ሲራክ ወይም ሲራክ የሚባለው ጸሐፊ እንዲህ ይላል ሰለስተ ግብራ ታስቆረ ሶስት ነገርን ነፍሴ ትጸየፋለች አለ እንዘባ እንዘነዳይ እቡይ ድሃ ሆኖ ትዕቢተኛ ይህ አገልጋይ በሶስተኛ ደረጃ ላይ የምናየው ትዕቢተኛ ክፉ ጌታውን የተሳደበ ከጌታው ጋር የሚደራደር ጌታውን የሚያማርር ጌታውን በክፉ የሰጠውን ገንዘብ ወጥቶ ወርዶ ሰርቶ ማትረፍ ሲችል ጌታውን የሚያማርር አገልጋይ ወይም ደግሞ በዚህ ዓለም የሚኖር ሰነፍ ሰው ነው ይላል ድሃ ነው በዚያም ላይ ሰነፍ ነው በዚያም ላይ ደግሞ ሀኬተኛ ነው ብዙ ጊዜ እንደዚህ አይነት ሰዎች በዓለም እንደሚኖሩ አምላካችን መድኃኒታችን ኢየሱስ ክርስቶስ ይገልጣል አሉ ክፋትም ስንፍናም ባንድ የተጣመመባቸው የመጀመሪያዎቹ ቅንነትን ደግነትን እምነትን ከደግነት ጋር ሄር ማለት ደግ ማለት ነው ምእመን ማለት ታማኝ ማለት ነው ለጌታ የሚታመን ለገንዘቡ የሚታመን በገንዘቡ መታመን ብቻ ሳይሆን ደግሞ ደግነትም ያላቸው ስለሆኑ ደግ ባይለጸጋ ደግ አገልጋይ ደግ መምህር ደግ ካህን ደግ ሊቀጳጳስ ይመሰላል ስለዚህ በድሃ ነው ነገር ግን ይህ ድሃም ቢሆን ደግሞ የሚያድርበት ቤት ካለው የሚያድርበት ቤት ማሳደብ ደግሞም እግዚአብሔር አምላካችን መድኒታችን ኢየሱስ ክርስቶስ ይህንን ወንጌሉን በቀዝቃዛ ውሃ መንግስተ ሰማያትን መውረስ እንችላለን ብሎ በቀዝቃዛ ውሃ ማውረስ ውሃ መስጠት ይችላል ውሃ ሰጥቶ መጽደቅ ይችላል ሰግዶ መጽደቅ ይችላል መጽሁቶ በጥቂቱ መጽቶ ምክንያቱም አምላካችን መድኃኒታችን ኢየሱስ ክርስቶስ ብዙ ከሰጡት ባይለ ይልቅ አንድ መክሊ የተሰጠችውን እንዳ በቅንነት ያላትን ሰጣ ወንጌል በተሰበከበት ሁሉ እንዲነገራት አድርጓል ስለዚህ ድሃ የተባለው የመጨረሻው አንድ የተሰጠው ድሃ እንደመጠኑ ባለው ልክ ምክንያቱም በዚህም እንደማይጠቀም እግዚአብሔር ያውቃል እግዚአብሔር የሰውን ልቦና ኩላሊት ያጠ ሰውን ልብ ያመላለሰውን ልንናገረው ያሰብነው ከመናገራችን በፊት መታሰውን ደጊውን ክፉ የሚያውቅ ስለሆነ ይህ ሰው ይህንንም ስላልተጠቀመበት ከዚህ የበለጠን ቢሰጠው እንደማይጠቀምበት ስለሚያውቅ ለዚህ ሰው አልሰጠው ስለዚህ ድሃ ድሃ ቢሆንም ግን መጠቀም ያልቻለ ነው ስለዚህ እግዚአብሔር ይህን የተሰጠነውን በተሰጠነው ነገር ላይ ወተን ወርደን የማትረፍ ግን የእኛ ድርሻ ነው እግዚአብሔር ነገሮችን ሁሉ ሰጥቶናል ከሰጠን መስራት የኛ ድርሻ ስለሆነ ነው በአምስተኛ ደረጃ ደግሞ ባለ አምስት የተባለ ጳጳስ ነው ሊቀጳጳስ ጳጳስን መሾም ስለሚችል ዲያቆን መሾም ስለሚችል ቄስን መሾም ስለሚችል ማጥመቅ ስለሚችል እንደገና ማቁረብ እነዚህን አምስት ነገሮች ስለሚያከናውን ባለ አምስት የተባለ ባለ የተባለ ነው ተብሎ ተተርጉሟል ሊቀጳጳስ እነዚህን ነገሮች ሊያከናውን ከእግዚአብሔር ተሾማል ቅዱስ ጳውሎስም ተናግሯል እናንተን ለቤተ ክርስቲያን ጠባቂ አድርጎ የሾመባት ቤተ እና ራሳችሁን ትጠብቁ ዘንድ በደሙ የዋጃትን ቤተ ክርስቲያንን አጥንታችሁ ጠብቁ ይላል ይሄ የመጀመሪያው ድርሻ የመጀመሪያው ድርሻ የማጠመቅ የመሾም የመሸለም ሰውን የማቁረብ ድርሻ ይሄ የሊቀ ጳጳስ እንደሆነ በስርዓተ ቤተ ክርስቲያንም ተቀምጧል ባስተምህሮም ክርስቶስ ሊቃውንቱን ባስተማሩት በዚህ በአምስተኛ ደረጃ ላይ የምናገኘው ባለአምስት የተባለ ሊቀ ጳጳስ ነው ባለ ሁለት የተባለ ደግሞ ቄስ ነው ይላሉ ቄስ ምንድን ነው ስራው ከተባለ ማጥመቅና ማቆረብ ነው ከዚህ ውጭ ስራ የሚያከናውን ከሆነ አገልጋይ ሊሆን ለማጥመቅ ማስተማር ግድ ነው ለማስተማር ደግሞ መማር ግድ ነው ስለዚህ አምላካችን መድኃኒታችን ኢየሱስ ክርስቶስ ባለ ሁለት የተባለውን ቄሱ እንደሆነ ሊቃውንቱ አብራርተው አመስጥረው ነግረው ማለት ስለዚህ እያስተማርን እያሳመንን እያጠመቅን እያቆረብን እንድንኖር አገልጋይ ካይናት ባለ ሁለት ተብለዋል ማለት ባለ የተባለ ደግሞ ዲያቆን ነው ዲያቆኑ ለተልኮ ብቻ ነው ካለ ኢኮኖሚ ነው ምክንያቱም ማጥመቅ የቄስ ስራ ነው ማቁረብ የቄስ ስራ ነው ዲያቆኑ ካህኑን ወይም ቄሱን እየተላላከ በትህትና እየተላላከ ያገለግላል ከትህትና ውጭ ከሆነ ግን ያስፈረድበታል ማለት ነው ስለዚህ እነዚህን ማከናወን ያስፈልጋል ስለዚህ እግዚአብሔር አምላካችን ለሁላችንም የምእመናን ድርሻ አለ መንግስተ ሰማያትን ለመውረስ እግዚአብሔር አምላካችን ህገ ወንጌልን ምእመናን ሰጥተው የሚጸድቁበትን ሰርተው የሚከብሩበትን በሃይማኖት የሚጸኑበትን አስቀምጧል አገልጋዮች ሰርተው የሚከብሩበትን አገልጋዮች አስተምረው የሚከብሩበትን አስቀምጧል ማለት ነው እግዚአብሔር በመጨረሻ ደረጃ ደግሞ ባለ አምስት የተባለ የሰው ልጅ ነው ይላል የሰው ልጅ ነው ባለ አምስት የተባለ አራቱ አራቱ ባህሪያ ተስጋ አምስተኛ ባህር የነብስ ነው አምስተኛ ባህር የነብስ እነዚህ አራቱ ባህር የተስጋና አምስተኛ ባህር የነብስ ያለው የሰው ልጅ እነዚህን የሚመራበት በእነዚህ በእነዚህ ነገሮች የሚከናወኑበት ህገ ወንጌል ተሰጥቶታል ማለት ነው የሚመራበትና መንግስተ ሰማያትን የሚወርስበትን ስራ እንዲሰራ ህግ ተቀምጦለታል ባለሁለት ሁለት የተባለው ደግሞ ብሉይና ሀዲስ ናቸው መጻሕፍቱ መጻሕፍቱ የተሰጡት የሰው ልጆች ከክፋት ካኬት ከተንኮል ተጠብቆ ከሀጣዊ ተጠብቆባቸው ከክፋት ተጠብቆባቸው የእግዚአብሔርን ምቻ መንግስት የሚወርስባቸውን ስራ እንዲሰሩ የሚያደርግ ነው ባላ የተባለው ደግሞ ዲያብሎስ ነው እሱ አንድ የተባለች እምነት ናት እምነቱን አግኝቶ ነበረ እምነቱን አልተጠቀምበትም ለዚያው ለባለ አምስቱ ተጨምሮለታል ወይም ለባለ አስሩ ተጨምሮለታል ማለት ነው ስለዚህ ሁላችን በተሰጠን ጸጋ ላይ እግዚአብሔር አምላካችን በሊቃውንት አብድሮ እንዳብራራው ቅዱስ ጳውሎስም እንደነገረን በተሰጠን ጸጋ ላይ ታማኞችና ደጎች አገልጋዮች ሆነን ታማኝነት ብቻውን በቂ አይደለም ደግ አገልጋይ መሆን አስፈላጊ ነው ደግ ምእመን መሆን አስፈላጊ ነው ደግ ክርስቲያን መሆን አስፈላጊ ነው ርራይ ያለው አገልጋይ መሆን ርራይ ያለው ምእመን መሆን አስፈላጊ ነው የተራበውን ስናይ የተጠማውን ስናይ የታረዘውን ስናይ ለመንግስት ሰማያት እንደሚያበቃን አውቀን እግዚአብሔር አምላካችን ታማኝነታችንን መስክሮ ወደ ዘላለም ደስታ በአውስተ ፍሳሁ ወደ ጌታ ደስታ ወደ ዘላለምና ወደማያልፈው ደስታ ግባ ብሎ አምላካችን መድኃኒታችን ኢየሱስ ክርስቶስ እንዲያሰናብተን በዚህ በእነዚህ ምሳሌዎች ውስጥ ያለውን ነገር አውቀንና ተረርተን አገልግሎታችንን በአግባቡ አገልግለን እግዚአብሔር አምላካችን ሲመጣ እናንተ የጌታ የአባቴ ወዳጆች ወደ ወደ ዘላለም ደስታ ግቡ አባቴ ፈቃዱን ፈጽማችኋልና አገልግላችሁታልና ደጋጎች ናችሁ ብሎ ቡሩካን ናችሁ ብሎ የመጨረሻውን ስማችንን የሰው ልጅ ደግ ሲሆን የመጨረሻ ስሙ እናንተ ቡሩካን የአባቴ አገልጋዮች ደጎች አባቴ የባረካችሁ እናንተም የምትባርኩት ብሎ ነው የሚጠረን የመጨረሻዊ ክርስትና የሚያበቃው ወደ ቡሩክ ወደ መባል ነውና እና ቡሩካን ተብለን የእግዚአብሔርን መንግስት የምንወርስበትን ወደ ዘላለም ደስታ የምንገባበትን ስራ እንድናከናውን እግዚአብሔር አምላካችን ሁላችንንም ከስንፍናና ከሀኬት ከክፋትና ከተንቆል ጠብቆ ለመንግስተ ሰማያት የበቃን እንዲያደርገን መልካም ፈቃዱ ይሆንልን ያስተማረን የመከረን የአባቶቻችን አምላክ እግዚአብሔር የከበረና የተመሰገነ ይሆን እንዲሁም እናቱ እናታችን ቅዱስ ትድንግል ማርያም የከበረችና የተመሰገነ ሲሆን እንዲሁም ቅዱስ መስቀሉ የከበረና የተመሰገነ ይሁን ይቆየን ወስበሃተ እግዚአብሔር you know